እስማ ኣብ ወወልድ ወመንፈስ ቅዱስ ኣህዱ ኣምላክ ኣሜን ሉ እግዚኣብሔር ቤተሰቦች እንደመን ኣደራችሁ እንደመን ዋላችሁ ሜን አባቶቻችን ኣምላክ ሉ እግዚኣብሔር ዛሬም ዘወትርም በፍጥረታት ሁሉ የተመሰገነ ይሁን እንግዲህ በጣም ልብ የሚሰብር መረጃ ደርሶናልኝ ልኝ በእውነት ጎንደር ምን እየተካሄደ ነው ጎንደር ላይ አሁን ተሆነ እየተካሄደ ያለው ነገር ልብ ነው የሚሰብረው በእውነት ለማመንም ይከብዳል ወደ እየሄደ ነው ከተጠያቂ ሊቅ እስከ ስራ እስኪሃጅ ድረስ በአንድ ሳምንት ውስጥ አልታወቁ ሀይዶች ተገለዋል የመጀመሪያው ለቅሶ ሳይወጣልን በእውነት በላዩ ላይ ደግሞ ሌላ የመከራ ዜና ተጨምሮበናል በኩረት ጉሃን ዘራ ዳዊት እንግዲህ በአልታወቁ ሀይዶች ዛሬ ጧት ተገለዋል በጣም ልብ የሚሰብር ነው እንግዲህ ባልታወቁ ሰዎች በጥይት ከተመቱ በኋላም ህክምና ቢደረግላቸውም ሊተርፉ አልቻሉም ብለዋል ብዙ አቡነ ዮሐንስ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የማከላዊ ጎንደር ሀገረ ስብከት ዋና ስራ አስኪያጅ ናቸው በኩረት ጉሃን ዘራዳዊት ኃይሉ ዛሬ ጠዋት የተገደሉትኝ በጣም ልብ የሚሰብር ነው ህዳር 30 ቀን 2016 ከጠዋቱ 11 ሰዓት ባልታወቁ ሰዎች በጥይት ተመተው ህክምና ሲደረግላቸው ቆይተው ሊተርፉ ሳይችሉ ቀርቶ ህይወታቸው ማለፉን የሀገረ ስኮት ሊቀጳጳስ ግጹ አቡነ ዮሐንስ አሳውቀዋል ብፁነታቸው የግድያው ምክንያት እንደማይታወቅ ገልጸው በክስተቱ የተሰማቸው መሪር ሀዘንም ገልጸዋል እሳቸው እንግዲህ እሳቸው ሲያብራሩትኝ በሰዎቹ በጥይት ሲመቷቸው ወደ አውኑ ተዘርፈው ወይም ተይዘው ወደ ህክምና ወስደው ነበረ ህክምና ሲደረግላቸው ቆይቶ ነበር በህይወት ተገንቶ ወደ ህክምና ተጉዘው ነበር እዛም ህክምና እየተደረገላቸው ቆይቶ ነበር ግ ሊተርፎ አልቻሉ ህይወታቸው ማትረፍ አልተቻለም የሀገር ሊቀ ጳጳስ እንግዲህ ብፁ አቡን ዮሐኒስም እጅግ በጣም ልባቸው መሰበሩን ገዳዮቹ እንደማይታወቁ ከየት መጣ ያልተባለ ጥይት ተተኩሶ እንደመታቸውን የተናገሩት እንግዲህ ሀገረ ስብከቱ ዋና ስራ አስኪያጅ ናቸው ባለፈው ታላቁ ሊቅ ተጠያቂው ልቅ እንደተገደሉት እናስታውሳለን ዛሬ ደግሞ ሰው ከሱ ስራ አስኪያጅ ተገለዋል በእውነት ጎንደር ላይ ምን እየተካሄደ ነው ወደት ሲየሄድን ነው ማናዊ ሲን እያደረገ ያለው የሚለውን ነገር አጠያቂ ነው እንግዲህ ራሱን የቻለ ድራማ ሊሆን ይችላል እንግዲህ በጣም የሚገርም ዘርዘር ሲል እንግዲህ በኩረተ በውሃን ዘራዳዊት አይሉ ንጋት ላይ ነው 11 ከ20 ገደማ ከመኖሪያ ቤታቸው ወጥተው በአቅራቢያቸው ወደሚገኘው ሀገረ ስብከት ወደ ሊቀጳጳሱ በመግባት ላይ እንዳሉ በመግቢያ በር ላይ አካባቢ ነው እንግዲህ ባልታወቁ ሰዎች በጥይት ተኩሶ የተመቶትኝ ለህክምናም ጎንደር ፈራል ሆስፒታል ነበር ገብተው የነበሩትኝ እዛ ተረባርበው ነበር ዶክተሮችም እግዲህ ህይወታቸውን ማትረፍ አልቻሉ ብዙ ደንፈሷቸው ነበር ደጋግሞ ተመተውም ነበረ ይሄ ነው እንግዲህ እየሆነ ያለው እጅግ ልብ ይሰብራል በእውነት የጎንደር ነገር ወደ የት እየሄድነ ምን መፍትሄ ነው የሚያስፈልገው የሚለው ነገር በቀዳሚነት የምንመለከተው ነገር ነው የሚሆነው እንግዲህ ተጨማሪ መረጃዎችን ዝርዝር ሲደርሰን ይዘንላችሁ ነው የምንቀርብ ቢሆነው ይህ እንዳለም ጎንደር ላይ ታላቅ ጸሎት አባት ማረፋቸው ሰምተናል ይህም ሌላ ልብ ሰባሪ ነው አባ ገብረ ማርያም ይባላሉ በእውነት ቆሞስ አባ ገብረ ማርያም እጅግ በጣም ትልቅ አባት በዚህ ዘመን ማይገኙ አባት ናቸው የቂርቆስ ቤተክርስቲያን እዛ ቃ ግምጃ ቤት የነበሩና እጅግ በተር የሚኖሩ አባት ናቸው ሁኔ በአካል ማቃቸው አለሁኝ የሚገርመው ነገር ሰሞኑን እንዲሁ ታመሙ እሳቸውም ወደ ህክምና ገብቶ ጎንደር ፈራር ውስጥ አልነበር እዛውን ያረፉትኝ ትናንት ወዲያ ሊያርፉ ሲሉ ለመጠየቅ ተሞክሮ ነበረ አባ ቤተሰብ ካሎስ ዘመድ ካሎስ ሲባሉ ቤተሰብም ዘመድም ክርስቶስ ነው ያሉት በእውነት ሚል አባት ነው ያጣ ነው ዛሬ ጳጳሳቱ ሁሉ እንኳ ዘርና ዘመድ እየቆጠረ ባለበት ሁኔታ እሳቸው ግን ብሔራቸውንም ዘመዳቸውንም አያውቁምም አይናገሩም የለኝምም ነው የሚሉት እኔ ብሔሬም ዘሬም ዘመድም ክርስቶስ ነው ተመልከቱ በዚህ ገና ኮናቸው ናቸው ገና እድሜያቸውም በእውነት ገና ወጣት ነበሩ እጅግ በጸሎት የሚተጉ በታህርሞ የሚኖሩ ቤተ ክርስቲያኑ ግቢ ማይወጡ እጅግ ትልቅ አባት ነበሩ ምን ይደረጋል ሌላ በጣም አንጀት የሚቆርጥ መረጃ ነው እሳቸው አርፈዋል በ28 ትናንት እንግዲህ ስራ ተቀብራቸው ወደ ዋልድባ ሂዶ ተፈጽሞ አለ እንግዲህ ዛው የሚያውቋቸው ለደብስ የሚሉ ናቸው ወስደው ስራ ተቀብራቸው ህክምናውን ሲረዱ ቆዩ በኋላ እሳቸው እየተዳከሙ ሲመጡ በተለይ አስተማሚዎች ለመጠየቅ ሞክረው ነበር አባንዳ ቤተሰብ ታሎት ዘመድ ካሎት እና ደርስ ብለው እሳቸው ግን የለኝም እኔ ቤተሰብ ዘመድም ዘሬም ወገኔም ክርስቶስ ነው አሉ ሆነስ እንዲ እንዲህ አይነት አባቶች ቢቆዩልን ደህና ደህናዎች አባቶች እያመለጡ ና ያሉትና እነሱ በህዱ ቁጥር ደግሞ ሀገራችን ላይ መከራው ስቃዩ ነው እየጠነከረ የሚሄደው ለዚህም ነው በዚህ ሰዓት ማዘን ማልቀስ የሚያስፈልገው ለእኛ ነው በእውነት ልነሱ አለ እነሱም እግዚአብሔር እየጠራ እየወሰዳቸው ተዘጋጅተው ጨርሰው እንዲ እንዲህ አይነት አባቶች ተጠቅመውበት በምድር ያለውን ነገር በሙሉ ተጠቅመውበት እያለፉ ነው እኛን የምናሳዝ ነው እኛ ግን እንዲህ እየባከነ ከቀን ቀን የምናየው መከራ ስቃይ እየጨመረ እየሄደ ስለሆነ እነሱ በእውነት እግዚአብሔርን አታሳየ በላይ ጥፋት እያሉት እየሄዱ ያሉ ትላልቅ አባቶች ስለዚህ ለእኛ ማልቀስ ይገባናል ነው ሌላው መረጃ አሁንም ለቤተ ክርስቲያን ድምፅ በሚሆኑ አካላት ላይ እርምጃ እየተወሰደ ነው ያለው አዲስ አበባ ላይ እንግዲህ እንደምታስታውሱት እኔም ብዙ ጊዜ መረጃውን በቤተ ክርስቲያን ላይ ጉዳት ሲደርስ እንኳን ህሲኖዶሱ ና ሌላው ቀድሞ መግለጫ በማውጣት የሚታወቀው እናት ፓርቲ ነው እናት ፓርቲ ደግሞ አብዛኞች ኦርቶዶክሳውያን ያሉበት ፓርቲ ነው እንግዲህ ሰሞኑን የእናት ፓርቲ አመራሮች እየታሰሩ ነው እየታደኑ በመጀመሪያ የእናት ፓርቲ አባል የሆኑት አቶ ጌትነት ወርቁ በመንግስት የጸጥታ አካላት ተይዞ ጦር ኃይሎች ፖሊስ ጣቢያ አካባቢ መታሰሩን ሰምተናሪ እንግዲህ ይሄ ሰው ለቤተ ክርስቲያን ከሚቆረቆሩ አንዱ ነው ሌላው እንዲሁም የእናት ፓርቲ ህግና ስነስርአት ክፍል ላፊ አቶ አለልኝ አስፋው እንግዲህ ጋርመንት ፖሊስ ጣቢያ አካባቢ መታሰራቸውን ሰምተናል ጋርመንት ፖሊስ ጣቢያ መታሰራቸውን ሰምተናል እንዲሁም የእናት ፓርቲ አባል የሆኑት እጩ ዶክተር ብርሃኑ ባብዬም በመንግስት የጸጥታ አካላት ተቢሯቸው ታፍነው መወሰዳቸውንም ሰምተናል አሁን በጣም ብዙዎች እየታፈኑ እየተወሰዱ ነው በነገራችን ላይ ይሄ ብቻ አይደለም ከአሁን በፊት ታስረ የተፈቱት ሰዎችም እየታሰሩ እንደሆነ ሰምተናል በጣም በሚያሳዝን ሁኔታ እንግዲህ ወጥተው ባለፈው ታስረው ተፈተው የነበሩ ነይድ ሌሎችም እንደገና በድጋሚ መታሰራቸውን ሰምተናል በእውነት እንግዲህ ምን እንላለን እግዚአብሔር እሱ ይጠብቃቸው ባሉበት ነው ምንለው ወጥተውም እየታገሉ ነበር እየጻፉ ነበረ አሁን አዲስ አበባ ላይ ማንኛውም ሰው እንደገና ደግሞ መንግስት ሀገር ሽቶበት ሁሉንም እያደነ እያሰረ ነው ይሄን በነገራችን ላይ ሰሞኑ የተሰራ ፌክ ድራማ ነበረ ሰላማዊ ሰልፍ ይሆናል ምናም ምናምን ብለው አሁን ዲትተነዋል ሉ መልሰው ደግሞ በሱ ስበብ በጣም በርካታ ወጣት በርካታ ሰው ታስሯል በሚያሳዘን ሁኔታ ስለዚህ አሁን ብዙዎች ደግሞ የታፈኑት ሰሞን እዛ ጋር በተያዘ ጭራሽ የለሉበትን ነው ሀሳቡ ያሰሯቸው ሰልፍ እንወጣለን ያሉት ሌላዎች የታሰሩት ደግሞ ሌላዎች ይህ በጣም ልብ የሚሰብር እነጋዜጠኛ የድነቃቸው ከበደ ሁሉ ታስረዋል አሁን እናቶ መርከብ አሁን ያልታሰረ ሲሆ አሁን አዲስ አበባ ላይ ሰሞኑ አሁንም እየታፈሰ ነው ያለው ብዙ ወጣቶች ብዙ አረጋውያንና በርካታ አዲስ አበባ ነዋሪ የሆነ ሰው በሙሉ እየታፈሰ እየታሰረ ነው ይሄ ነው እንግዲህ በተለይ ኦርቶዶክስ ከሆነ አፈላልገው ነው እያሰሩ ያሉት አፈላልገው በፈለገ እውነታው ይሄ ነው በመጨረሻ ፕሬዚዳንቷ ንግግር ደግሞ እንየው ፕሬዚዳንቷ ትናንት ንግግር አድርጎ ነበር በጅጅጋ ህዝባችን በገዛ ገሩ እንዳይንከራተት ማድረግ አለብን ይበቀዋል። የጋራ መርከባችንን አነቅንቃት ብለዋል ፕሬዚዳንቷ እንግዲህ ቆንጠጥ ያለ መልእክት ያስተላለፉ ይመስላሉ ነገር ግን እዚህ በላይ ይጠበቅባቸዋል እሳቸው እንደሁም የሚያሳዝኑ ኢትዮጵያዊነትን እያሳሳ ነው ዛሬ ከሀገር ይልቅ ብሄር ብሄረሰብ ይቀድማልኝ ከሀገር ብሄር ቀድመዋልኝ የሚያሳዝን ማጣበቂያ የሚሆነን እያላላን እንዳን ሄድም እየሰጋ ሆኖ ብሔር ብሔረሰቦችን እንደምናከብር ሁሉ ለብሔራዊ ማንነታችን ለኢትዮጵያዊነታችን ከፍተኛውን ቦታ መስጠት ይጠበቅብናል አለበለዚያ ምኑን ይዞ ነው ጉዞ የሚሆነው ለጊዜያዊ የፖለቲካ ፍጆታ ብለን በተለይ በጠበብን ቁጥር የቆምንበትን ግንድ መገንጠሉን እንደሚያስከትል እኔ ለእናንተ አላስተምርም አደራ ወደዚህ አቅጣጫ አንሂድ ከማለት በስተቀር ብለዋል ፕሬዚዳንቷ ነገር ግን እሳቸው አንድ ነገር ማወቅ ያለባቸው በዚህ ዘመን እየተደረገ ላለው ግፍ መከራ ለሚፈሰው ደም አብረው ኃላፊነት አለባቸው በስልጣን እስካሉ ድረስ ተጠያቂነትም አለባቸው በታሪክም ሲወቀሱ ይኖራሉ እውነታ ይሄ ይህም ማስቆም እስካልቻሉ ማስቆም እንኳ አቅም ከለላቸው እኔ በዚህ ስርዓት ውስጥ አብሬ ያላልፍም ብለው እስካላሉ ድረስ እውነታው ማወቅ ያለባቸው ተጠያቂነትም ይሁን ከታሪክ ተወቃሽነት አልፉ እንግዲህ ትናት ጠንከር ያለ ንግግር ተናገሩ ተብለዋል ተጠቅላይ ሚኒስተሩ ጋር ተኮራርፈዋል ይባላል እሱሱ ተማለት የዘለለ ላይሆን ይችላል ተግባራዊ አሁን ህዝቡ የሚፈልገው ተግባራዊ እርምጃ ነው ሰው በረሀብ እየተሰቃየ ነው በርሃብ እያለቀ ነው ሰው በጦርነት እያለቀ ነው በየቀኑ የንጹሐን ደም እንደ ጅረት ይፈሳሊ በሆነበት ሀገር ምንም ተራ ንግግር የሚያመጣው ለውጥ የለም የዚህ አሁንም ሳቸው ከጠነከሩ ይህን ነገር ያላቸውን አቅም ተጠቅመው እንዲያስተካክሉ ያማረግ እንኳ ካልቻሉ ግን ራሳቸውን ቢያገሉ በእርግጥ መሽቷል አልፏል ሰዓቱ ሂዷል ቢሆንም ግን መጨረሻው ሰዓትም ቢሆን ሰው ታሪክ መስራት ጥሩ ምንለው ይሄን ነው መረጃ ይህን መስል ነበር ሰዓታት በኋላ አዳዲስ መረጃ ይሸመልሳለሁ ሰላም ሁኑ ወርዳችኋለሁ